ሰላም ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮቼ፣ ይህ የመብራቱ ቲዩብ የዕለተ ማክሰኞ የካቲት 22/2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርብ ያለው በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። አድማጮች እንኳን ለአድዋ ድል 126ኛው ዓመት አደረሳችሁ። ሃፒ ቪክቶሪ ዴይ ይላችኋለሁኝ። እንኳን ለአድዋ ድል 126ኛው ዓመት አደረሳችሁ ሲሉ ጠቅላይ ሚኒስትር አብይ መልእክታቸውን አስተላልፈዋል። እንደሚከተለው አቀርባለሁ። ጀግኖች እናቶችና አባቶች ቅኝ ተገዥነት ባርነትን የበታችነትና ውርደትን ቢ ብለው ታሪክ የሰሩበት የአድዋ ድል በዓል ለማክበር በመቻላችን እድለኞች ነን። በዓሉ ነፃነት የወጣንበት አይደለም፣ ነፃነታችን እንዳይደፈር በክንዳችን ያስጠበቅንበት እንጂ። እኛ የነፃነት በዓል የለንም፣ የድል በዓል እንጂ። ይህ ምንጊዜም ስንኮራበት የምንኖር ታሪካችን ነው። የአድዋ ድል አፍሪካውያን፣ እስያውያን፣ ደቡብ አሜሪካውያን የባርነት ቀንበር እንዲሰብሩ፣ የቅኝ ግዛት ሸክም እንዲያስወግዱ፣ የበታችነት ፖሊሲ እንዲያስቀይሩ አድርጓቸዋል። የአድዋ ድል በጥቁር በነጭ መካከል የነበረውን የተበላሸ ትርክት የቀየረ፣ የጥቁር ህዝቦች ማንነት ያስመሰከረ ገድል ነው። ኢትዮጵያን መንካት የሚያስከትለው መዘዝ ምን እንደሆነ አስተምሮ ያለፈ ደማቅ ሐውልት ነው። የአድዋ ድል ውድ ገንዘብ ነው፣ ወደ ብዙ ነገሮች ሊመነዘር የሚችል። ጥያቄው ግን ይህ ውድ ገንዘብ ለተገቢው ነገር መንዘረን ተጠቅመንበታል ወይ የሚለው ነው። ኋላ ቀርነትን ለማስወገድ፣ ድህነትን ለማጥፋት፣ ረሃብን ከመገለጫነት ለማስቀረት፣ ዲሞክራሲና ፍትህን ለማስፈን፣ አንድነትን፣ ወንድማማትና እህትማማቾችን ለማጽናት ያደረግነው ጥረት፣ ያገኘነው ስኬት ስንመዝነው የአድዋ ድል በተገቢው መንገድ ተመንዝሮ ጥቅም ላይ እንዳልዋለ ያሳየናል። ባርነት፣ ቅኝ ተገዥነት፣ የበታችነትና ውርደት እምቢ ብለን የከፈልናቸው መስዋዕትነቶች በሀገራችን ሉዓላዊነት፣ ክብርና ነፃነት ላይ ወሳኝ ለውጥ አምጥተዋል ወይ? የማትደፈር በነፃነቷ ዘላለም የምትኖርና ሉዓላዊ የሆነች ሀገር እንድትኖረን አድርገዋል ወይ? በሌላ በኩል ደግሞ ከነዚህ እኩል እምቢ ልንላቸው የሚገቡ ነገሮች ነበሩ። እነርሱ እምቢ ባለማለታችን ታሪካችን፣ ጉዟችን ምርቃና ፍትህነት እንዲሆን አድርጎታል። ነፃነታችን፣ ድላችን፣ ክብራችን፣ ኩራታችን ሙሉ እንዳይሆን አድርጎታል። የቅኝ ግዛትና የባርነት ያህል ድህነትን፣ ኋላ ቀርነትን ለምንድን ነው አምረንን ያልታገል ነው? የበታችነት የውርደት ያህል ረሃብና ኢዲሞክራሲያዊነት ለምንድን ነው መስዋዕትነት ከፍለን አሽቀንጥረን ያልጣል ነው? በቅኝ ከመገዛት በባርነት ከማቀቅ የሚታደጉ ጀግኖች የጦር መሪዎች ያፈራነውን ያህል በድህነት በኋላ ቀርነት ከሚወጣ ውርደት ከሚመጣ ውርደት የሚታደጉ መሪዎች ያላፈራነው ለምንድን ነው? በቅኝ ገዢዎች ላይ አንድ ሁነን የተነሳነውን ያህል በድህነት በኋላ ቀርነት ላይ አንድ ሁነን ለመነሳት ያልቻልነው ለምንድን ነው? ባርነትን እንመረራለን፣ ቅኝ ተገዥነትን እንጸየፋለን፣ ከእነዚህ ጋር ለአንድ ቀንም ውለን ለማደር ፈቃደኞች አይደለንም። ታዲያ ከኋላ ቀርነት ለድህነት ጋር ለሺህ ዘመናት ለመኖር እንዴት ቻልን? ለምን አላንገሸገሹንም? ለምን አላስመረሩንም? አንድ ሁነን ያገኘነውን የአድዋ ድል ተከፋፍለን እንዴት እናከብረዋለን? ቅኝ ገዢዎች ያሳፈርንባቸው፣ ወራሪዎች የቀጣንባቸው የድል ቀናት ሞልተውናል። እየደጋገመ የሚያጠቃንን ድርቅ፣ ረሃብ እንጂ ተወርች ያሰረን ኋላ ቀርነት፣ ዛሬም ስንዴ እንደለመን የሚያደርገን ድህነትን የቀጣንባቸው የድል ቀናት የምናከብረውስ መቼ ይሆን? እኛ ስለ አድዋ ስንናገር እነርሱ ስለሚረዱን እህል፣ እኛ ስለማይጨው ስንተርክ እነርሱ ስለሚሰጡን እርዳታ፣ እኛ ስለ ካራማራ ስናወራ እነርሱ ስለሚሰዱት ወገኖቻችን፣ እኛ ስለ ዶጋሊ ድል ስንኮራ እነርሱ ስለ ህፃናት መቀንጨር እየነገሩን ይገዳደሩናል። በጀግኖች እናቶችና አባቶቻችን ገድል እንደኮራን በሰነፎች ልጆቻችን ምክንያት ሊያሸማቀቁን የሚፈልጉ ብዙዎች ናቸው። ይህን ነው ታሪካችን ምርቃና ፍትፍት ያደረገብን። የአድዋ ድል ልጆች ሆይ፣ የአድዋ ድል እንደ ውድ ገንዘብ መንዝረን መጠቀም ከፈለግን ሀሳባችን፣ ብርዕታችንም፣ እውቀታችንም፣ እህል ክህሎታችንም፣ ጉልበታችንም ሶስት ነገሮች በዋነኝነት ለማጥፋት እናውላቸው። ድህነት፣ ኋላቀርነት፣ መከፋፈል፣ እነዚህ ሶስት ጥላቶች በአድዋ ገጥመን እንዳሸነፍናቸው አፍረው ከተሸነፉ ኢትዮጵያ በቀድሞ ጀግኖች የምትኮራ ብቻ ሳትሆን በአዲሶቿ ጀግኖችን በክብር የምትጠራ ሀገር ትሆናለች። የመጀመሪያው የአድዋ በክብር የሚያስጠራው ሁለተኛው አድዋ ነው። ሁለተኛው አድዋ ደግሞ በሶስት የኢትዮጵያ ዋና ዋና ጥላቶች በድህነት፣ በኋላቀርነት፣ በመከፋፈል ላይ የሚደረገው ዘመቻ ነው። እነዚህን ድል ካደረግን ሌሎች ችግሮች ሁሉ በእነዚህ ትከሻ ላይ የተቀመጡ ናቸው፣ በራሳቸው ጊዜ ድል ይሆናሉ። የአድዋ ድል 126 ዓመት ሆነው። እነዚህ ሶስት ጥላቶች ከአድዋም በፊት ነበሩ። አሳዛኙ ነገር ከአድዋ ድል በኋላም መቀጠላቸው ነው። ብረትን መቀጥቀጥ እንደጋለ ነው ብለን በፋሽዝም ላይ የሰነዘርነው በትር ወደ እነርሱ አዙረ ነው ቢሆን ኑሮ ዛሬ ኢትዮጵያ በሁለመናዋ የበለጸገች ሀገር በሆነች ነበር። በድህነት በኋላ ቀርነት ውስጥ ሆነን ከዚያም ብሶ ተከፋፍለን ተለያይተን ቀጣዮቹ የአድዋ በዓል ማክበር የለብንም። 130ኛው፣ 140ኛውና 150ኛው የአድዋ ድል በዓል በበለጸገች ኢትዮጵያ አደባባዮች በህብረ ብሔራዊ አንድነት
እናከብራቸው የመቆረጫው ግዚ አሁን ነው አድዋ ኋላ ቀርነትን አድዋ ድህነትን አድዋ የርስ በርስ መከፋፈል አብረው አይሄዱም ጨለማና ብርሃን ናቸው መልካም የድል ባል ይሁንልን ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር ፈጣሪ ኢትዮጵያና ህዝቦቿን ይባርክ የካቲት 23 2014 ዓመተ ምህረት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ የአድዋ ድል በዓል ልክ እንደ ከዚህ ቀደሙ በሚኒሊክ አደባባይ አይከበርም በሚል የሚናፈሰው ወሬ ሐሰት መሆኑን የባህልና ስፖርት ሚኒስትር ዴኤታ ወርቅነሽ ብሩ ተናግረዋል። በዓሉ ከዚህ ቀደም አባቶች አርበኞች በሚኒሊክ አደባባይ የአበባ ጉንጉን አስቀምጠው እንደሚያከብሩ ሁሉ ዘንድሮም በዚያው መንገድ ይካሄዳል ነው ያሉት። የአድዋ ክብር ወደ ኋላ የሚመለስ ነገር እንደማይደረግም አረጋግጠዋል። ህዝቡም ይህን አውቆ በማህበራዊ ሚዲያ የሚናፈሰው ወሬ ከእውነት የራቀ መሆኑን እንዲረዳ ይገባል ነው ያሉት። የ126ኛው የአድዋ ድል በዓል በነገ ዕለት ተከብሮ ይውላል። አሜሪካ ለኢትዮጵያ 840,060 ዶዝ የኮሮና ቫይረስ ክትባት ፋይዘር ድጋፍ አደረገች። በኢትዮጵያ አሜሪካ ኤምባሲ እንዳስታወቀው ዋሽንግተን በኢትዮጵያ የኮሮና ቫይረስ ወረርሽኝ ለመከላከል ለሚደረገው ጥረት የፋይዘር ክትባትን ድጋፍ አድርጋለች። ይህም አሜሪካ እስካሁን ለኢትዮጵያ የለገሰችው የኮሮና ቫይረስ ክትባት ቁጥሩ 6.9 ሚሊዮን ዶዝ ያደርሰዋል ብሏል ኤምባሲው። ክትባቱ በኮቫክስ ጥምረት አማካኝነት በዛሬው ዕለት አዲስ አበባ መድረሱንም ከኤምባሲው ያገኘነው መረጃ ያመለክታል። በህገወጥ የበሰዎች አዘዋዋሪዎች ተታለው ወደ ደቡብ አፍሪካ ለመጓዝ የኬንያ ድንበር በህገወጥ መንገድ አቋርጦ የገቡ 139 ኢትዮጵያውያን የሚሲሆኑ በምህረት ክሳቸውን ተቋርጦ ከእስር ቤት ተፈተው ወደ ሀገራቸው እንዲገቡ ድጋፍ አድርገዋል። ኢትዮጵያውያን ከኪያምቡ፣ ጊጊሪ፣ ፓንጋኒ፣ ጆጎ፣ ቡርቡራ እና ዶንዳራ እስር ቤቶች በእስር በአንድ ላይ እስከ 9 ወር ድረስ ቆዩ ናቸው። ሚሲዮኑ ከኬንያ ወንጀል ምርመራ ዳይሬክቶሬት ጋር በቅርብ ሲሰራ የቆየ ሲሆን ቀደም ሲልም በመቶዎች የሚቆጠሩ ኢትዮጵያውያንና ዜጎች ከእስር ተለቀው ወደ ሀገራቸው እንዲገቡ ድጋፍ ማድረጉን ከኬንያ የኢትዮጵያ ኤምባሲ የተገኘው መረጃ ያመለክታል። የኢትዮጵያ አየር መንገድ ግሩፕ አስቸጋሪ ወቅትን በውጤታማነቱ መዝለቁ ተገለጸ። የኢትዮጵያ አየር መንገድ ግሩፕ የስድስት ወር የስራ አፈጻጸም በገንዘብ ሚኒስቴር በመንግስት የልማት ድርጅቶች ይዞታና አስተዳደር ዛሬም ተገምግሟል። በዚህ ወቅት የድርጅቱ ምክትል ዋና ስራ አስፈጻሚ አቶ ኢሳያስ ወልደማርያም እንደገለጹት ድርጅቱ ከመሰል ዓለም አቀፍ ተወዳዳሪ ድርጅቶች አንጻር በተለያዩ መመዘኛዎች ሲታይ የላቀ እድገት አሳይቷል። ትርፋማነቱም በዚህ አስቸጋሪ ወቅትም ቀጥሏል ብለዋል። በአማራ ክልል ምስራቅ ጎጃም ዞን ማቻከል ወረዳ በደረሰ የኤሌክትሪክ አደጋ የስድስት ሰዎች ህይወት አለፈ። አደጋው የካቲት 21 ቀን 22 አጥቢያ ከሌሊቱ 6 ሰዓት አካባቢ የተፈጠረ ሲሆን የአደጋው መንስኤም ፖሊስ እያጣራ መሆኑን ተመላክቷል። በተፈጠረው አደጋ የስድስት ሰዎች ህይወት ማለፉን ከወረዳው ኮሚኒኬሽን መረጃ የተገኘው ያመለክታል። ማህበረሰቡ የኤሌክትሪክ ኃይል አጠቃቀም ላይ ጥንቃቄ ማድረግ፣ ከመሰል አደጋዎች ራሱን መጠበቅ እንዳለበትም ጥሪ ቀርቧል። በኬብል ስርቆት የትራንስፖርት አገልግሎት መስጠት አለመቻሉን የአዲስ አበባ ቀላል ባቡር አገልግሎት አስታወቀ። ዛሬን ጨምሮ በያዝነው ወር ለሰባት ቀናት የትራንስፖርት አገልግሎት መስጠት አለመቻሉን ዋና ስራ አስኪያጁ አቶ ሙልቀን አስፋውና ለፋና ብሮድካስት ኮርፖሬሽን አስታውቀዋል። የኬብል ስርቆቱ በበርካታ ቦታዎች መፈጸሙን የጠቆሙ ዋና ስራ አስፈጻሚው በሰባተኛና ልደታ 20 አካባቢ የተፈጸመው ዘረፋ ማሳያ ነው ብለዋል። ህብረተሰቡም ከጸጥታ አካላት ጋር በመሆን የሀገር ሀብት ስለሆነው ጥበቃ ሊያደርግ እንደሚገባ አሳስበዋል። የተቆረጠውን አገልግሎት ለማስጀመር የድርጅቱ ሰራተኞች ርብርብ እያደረጉ መሆኑን ነው አቶ ሙልቀን አስፋው የገለጹት። ቻይና በድርቅ ለተጎዱ የምስራቅ አፍሪካ ሀገራት አስቸኳይ የምግብ እርዳታ እንደምታደርግ የቻይና የውጭ ጉዳይ ሚኒስትር ዋንግ ዩ ገለጹ። ሀገሪቱ በድርቅ ጉዳት ለደረሰባቸው አካባቢው ሀገራት አስቸኳይ የምግብ ድጋፍ እንደምታደርግ ከሶማሊያ የውጭ ጉዳይ ሚኒስትር አብዲ ሳዲ ሙሳ አሊ ጋር ባደረጉት የስልክ ውይይት ገልጸዋል። ድጋፉ ለሶማሊያ፣ ኤርትራ፣ ለኢትዮጵያና ለጅቡቲ እንደሚደረግ የተገለጸ ሲሆን ይህም በአፍሪካ ቀንድ የሰላምና የልማት ተነሳሽነት እንዲመጣ ቻይና ለምታደርገው ተግባራዊ ድጋፍ ማሳያ ሌላው እርምጃ ነው ብለዋል ሚኒስትሩ። ቻይና ከአካባቢው ሀገራት ጋር የምታደርገውን ግንኙነት ትብብር ወደ ላቀ ደረጃ ለማድረስ አምባሳደሩ ዙቢንግ የአፍሪካ ቀንድ ጉዳዮች ልዩ መልእክተኛ አድርጋ ወደ ስራ መግባቷን ሚኒስትሩ መግለጻቸውን ሲጂቲኤን ዘግበዋል። ፕሬዚዳንት ሳህለወርቅ ዘውዴ የጣሊያን ምክትል የውጭ ጉዳይ ሚኒስትር ማሪያና ሴሬኒን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸው በሁለቱ ሀገራት መካከል ለረጅም ጊዜ የቆየው ግንኙነት የበለጠ ማጠናከር በሚቻልባቸው ጉዳዮች ላይ መምከራቸውን ከፕሬዚዳንት ጽህፈት ቤት የተገኘው መረጃ ያመለክታል።
አድማጮች አሁን ደግሞ ወደ ውጭ ዜና ስናልፍ የሩሲያና የዩክሬን ጉዳይ የቀዘቀዘና እርቅ የፈጠሩ ቢመስልም እየተጋጋለ ቀጥሏል። የሩሲያ ሰራዊት በዩክሬን ዋና ከተማ ኬቭ የሚገኙ ኢላማዎችን ለመምታት እየተዘጋጀ መሆኑን የሩሲያ መከላከያ ሚኒስቴር ለከተማዋ ነዋሪዎች ማስጠንቀቂያ ወጣ። ዛሬ ማክሰኞ ከሰዓት በኋላ የሩሲያ ወታደሮች በስልጣን ባወጡ መግለጫ ኃይሎቻቸው ኢላማቸውን ለይተው ለመምታት ዝግጅታቸው እያደረጉ መሆናቸውን ገልጸዋል። የዚህ ጥቃት ዋነኛ ኢላማ እንደሚሆን የተነገረላቸው ደግሞ ኬቭ ውስጥ የሚገኙ የዩክሬን የደህንነት አገልግሎትና ዋነኛው የመረጃ ጥቃት ማዕከል መሆናቸውንም መግለጫው አመልክቷል። መግለጫው ጨምሮም የጥቃት ማከማቸውን መግለጫው አመልክቷል። መግለጫው ጨምሮም ብሔርተኞች አማካኝነት በሩሲያ ላይ ትንኮሳ የሚፈጽሙበት ያላቸውን የዩክሬን ዜጎች ከዚህ ድርጊታቸው እንዲቆጠቡ እንዲሁም ኢላማ በሆኑ ተቋማት አካባቢዎች የሚኖሩ ሰዎችም ከቤታቸው እንዲርቁ አሳስበዋል። የሩሲያ ባለስልጣናት ይህን ጥቃት ለመፈጸም የተዘጋጁት ከዩክሬን በኩል በሩሲያ ላይ የሚፈጸሙ የመረጃ ጥቃቶችን ለመከላከል ነው ብለዋል። የሩሲያ ሰራዊት መጠነ ሰፊ ጥቃት በዋና ከተማዋ ኬቭ ላይ ሊያካሄድ እንደሚችል የተነገረ ሲሆን እስከ 60 ኪሎ ሜትር የሚረዝም ርቀትን የሚሸፍን በብረት ለበስ የተሽከርካሪዎች የታገዘ ሰራዊት ወደ ከተማዋ መንቀሳቀሱ ተዘግቧል። ተጽዕኖ ፈጣሪው የኡጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ የልጅ ሩሲያ ዩክሬን መውረሯን ትክክል ነው አሉ። የኡጋንዳ የምድር ጦር አዛዥ የሆኑት ሌፍትናል ጀነራል ሞሆዚ ኬሮምጋብ በምድር ላይ የሚገኝ አብዛኛው የሰው ልጅ ሩሲያ በዩክሬን ላይ የያዘችውን አቋም ይደግፋል ሲሉ በትዊተር ገጻቸው ጽፈዋል። ፑቲን በጣም ትክክል ናቸው ሲሉ የጦር አዛዡ አክለዋል። ከሱዳን ጀነራል መሐመድ ሐምዳን ሐምቲጋ ዳጋሎ በመቀጠል ሌፍትናል ጀነራል ሙሃዚዝ ለሩሲያ በይፋ ድጋፋቸውን ያሳዩ አፍሪካዊ ከፍተኛ የጦር መሪ ናቸው። ሌፍትናል ጀነራል ሞሆዚ ከኢትዮጵያ አውሮፓውያን አቆጣጠር 1986 ጀምሮ ኡጋንዳን ሲመሩ የቆዩ ወላጅ አባታቸውን ይተካሉ ተብሎ በስፋት ይገመታል። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኢኮዋስ የሩሲያ ወረራ ተቋቁሟል። ኢኮዋስ ሞስኮ የዩክሬን ሉዓላዊ አንድነት ማክበር አለባት ብሎ ነበር። በተመሳሳይ የደቡብ አፍሪካ የውጭ ጉዳይ ሚኒስትር ሩሲያ ጦሯን ከዩክሬን እንድታስወጣ ጠይቀዋል። የዩክሬን ፕሬዚዳንት ቭላድሚር ዘለንስኪ ለአውሮፓ ህብረት ፓርላማ አባላት በቪዲዮ ኮንፈረንስ ንግግር አድርገዋል። ፕሬዚዳንት ዘለንስኪ በንግግራቸው እኛ ዩክሬናውያን ስለሆን ማንም አያሸንፈንም ብለዋል። የአውሮፓ ህብረት በዩክሬን ጉዳይ የተወያየ ሲሆን የፓርላማ አባላቱ ለዩክሬን ድጋፋቸውን ለመግለጽ የአገሪቱን ባንዲራ የታተመበት ካኔቴራ ለብሰው በስብሰባው አዳራሽ ተገኝተዋል። የፓርላማ አባላቱ ከመቀመጫቸው ተነስተው በጭብጨባ ለዘለንስኪ አጋርነታቸውና አድናቆታቸውን ገልጸዋል። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን በዋርስ ኮምፕላንድ ጠቅላይ ሚኒስትር ማቴዎስ ሞራኪ ጋር ጋዜጣዊ መግለጫ ሰጥተዋል። ጠቅላይ ሚኒስትሩ ዩናይትድ ኪንግደም እና ሌሎች የተነበዩት አሳዛኝ ሁኔታ በቭላድሚር ፑቲን ዩክሬን በመውረር ተፈጽሟል፣ እናም ከተጠበቀው በላይ የከፋ ሆኗል ብለዋል። በዩክሬን ያለውም ጦር በአውሮፓ አህጉር ላይ እየታየ ያለ ጥፋት ነው ብለውታል። ጠቅላይ ሚኒስትር ጆንሰን አክለውም ፑቲን በንጹሐን ዜጎች ላይ አረመናዊና አድሏዊ የሆነ ስልቶችን በመጠቀም በህንፃዎች እና የሚኖሩ ሰላማዊ ዜጎች እያጠቃ ነው፣ እንዲሁም ሚሳይሎቹን ወደ ህንፃዎች በመላክ ህፃናትን ለመግደል መዘጋጀት ግልጽ ነው ሲሉም ተናግረዋል። ጆንሰን በፖላንድ ቆይታቸው ስለ ሩሲያ የዩክሬን ወረራ ከአውሮፓ ዋና አጋሮች ጋር ተገናኝተው ተወያይተዋል። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን በዋሪስ ከፖላንድ ጠቅላይ ሚኒስትር ማቴዎስ ጋር ጋዜጣዊ መግለጫቸውን ቡቲንን የዘር በጆነሳይድ እና በዘር ማጥፋት እንደሚከሷቸው አስገንዝበዋል። በዩክሬን ያለውም ጦርነት በአውሮፓ አህጉር እየታየ ያለ ጥፋት ነው ብለውታል። ጠቅላይ ሚኒስትር ጆንሰንም ፑቲን በንጹሐን ዜጎች ላይ አረመናዊና አድሏዊ የሆነ ስልቶችን በመጠቀም ህንፃዎቹን ሚሳይሎችን ወደ ህንፃዎች በመላክ ህፃናትን እየገደሉ ነው ብለዋል። ጆንሰን በፖላንድ ቆይታቸውም ስለ ሩሲያ የዩክሬን ወረራ ከአውሮፓ ዋና አጋሮቻቸው ጋር ተገናኝተው ድጋሚ እንደሚወያዩም ተናግረዋል። የእንግሊዙ ሚኒስትር ጆንሰን በዋርስ ከፖላንድ ጠቅላይ ሚኒስትር ማቴዎስ ሞራኪ ጋር ጋዜጣዊ መግለጫቸው ባስታወቁት ፑቲንን በዘር ማጥፋት ወንጀል ለመክሰስ እየተረባረቡ እንደሆነም በአጽንኦት አስገንዝበዋል። የዩክሬን የውጭ ጉዳይ ሚኒስትር ዩክሬን ሁለተኛ ትልቅ ከተማ ካርኪቫ ማዕከል በሩሲያ ሚሳይል መመታቱን በትዊተር ገጻቸው አስፍረዋል። ፍሪደም አደባባይ የደረሰውን ፍንዳታ የሚያሳይ ቪዲዮ በትዊተር ገጻቸው ያጋሩት ሲሆን የሩሲያ ፕሬዚዳንት ቭላድሚር ፑቲንን በጦርነት ወንጀል ከሰዋል። ዓለም ሩሲያን እንዲያገላት ጥሪ ያቀርባል። ካርኪቭ የሀገሪቱ ሁለተኛዋ ትልቅ ከተማ ስትሆን በጥቃቱ አስመልክቶ የተጋረጠባትን ቪዲዮ ቢያገኝም ምንጩ አልተረጋገጠም ተብሏል። ቪዲዮን እንደሚከተለው አቀርብላችኋለሁ አድማጮች። የቤላራሱ መሪ አሌክሳንደር ሉሻንኮ
በዩክሬን ወረራ ላይ ጦራቸው ከሩሲያ ወታደሮች ጋር እንደማይተባበር ለመንግስት መገናኛ ብዙሃን ተናግረዋል። የቪላድሚር ፑቲን የቅርብ አጋር የሆኑት ሉሻንኮ የቤላሩስ ጦር በወታደራዊ እርምጃ አይሳተፍም እና በጭራሽ አልተሳተፈም ብለዋል። ይህን ለየትኛውም አካል ማረጋገጥ እንችላለን። ከዚህም በላይ የሩሲያ አመራር በትጥቅ ግጭት ውስጥ ያለንን ተሳትፎ በተመለከተ ከኛ ጋር በጭራሽ አላነሳም እና ለወደፊትም በዩክሬን ውስጥ በሚደረገው በዚህ ልዩ ዘመቻ ውስጥ ለመሳተፍ አንፈልግም። ይህ አስፈላጊ አይደለም ብለዋል ፕሬዚዳንቱ። ፕሬዚዳንቱ ሉሻንኮ በመዲናዋ ኬቭ ላይ ለሚደረገው ጥቃት ለመተባበር ወታደራዊ ኃይል ለመላክ እየተዘጋጁ ነው የሚሉ ስጋቶችን በትንተና ዕለት ተነስተው የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ሰኞ ዕለት እንደተናገሩት ሩሲያ በቤላሩስ ግዛት ላይ ዩክሬንን በመውረር በቤላሩስ ሉዓላዊነት ላይ ቀልዳለች ብለዋል። ሩሲያ በዩክሬን ውስጥ በሚታደርገው ወረራ ከዚህ በበለጠ አጠናክራ እንደምትቀጥል የተናገሩት የዩናይትድ ኪንግደም ምክትል ጠቅላይ ሚኒስትር በዚህ ለተፈጸሙ ማንኛውም የጦር ወንጀሎች ክስ እንደሚመሰር ተናግረዋል። እየወሰድናቸው ካሉ እርምጃዎች በተጨማሪ የጦር ወንጀል ማስረጃ ለመጠበቅና ለመሰብሰብ የሚደረገውን ጥረት እየደገፍን ነው ሲሉ ዲማክስ ራብ ገልጸዋል። ብሬክፋስት ጋር ባደረጉ ቆይታ የዓለም አቀፉ ማህበረሰብ በዩክሬን ላይ በረራዎችን ለመከልከል ፈቃደኛ አይደለም፣ ምክንያቱም ይህ ማለት የሩሲያ አውሮፕላኖች መምታትን ስለሚያካትት ነው በማለት የነገሩን ውስብስብነት አስረድተዋል። ይህ ደግሞ የሚሆን አይደለም፣ በበለጠ ሁኔታዎች ያጋግሉታል ብለዋል። ይልቁንም ዩናይትድ ኪንግደም ጥረቷ ሁሉ የፑቲንን የጦር መሳሪያ የገንዘብ አቅም ማዳከም በመሆኑ ትኩረቷም ወደ ምጣኔ ሀብቱ ማዕቀብ ላይ ጥላለች ብለዋል። ራብ በነዳጅና በጋዝ አቅርቦት ረገድ ምዕራባውያን አገሮች ከዚህ የበለጠ እርምጃ በመውሰድ አለባቸው ወይም ተብሎ የተጠየቁ ሲሆን፣ አዎ በጥሞና የምንመለከተው ይመስለኛል። የሩሲያ የጦር መሳሪያ አቅም ለመፈንገል እርምጃ ስንወስድ ምንም የምንተወው ነገር የለም ብለዋል። ሩሲያ በዩክሬን የነበራትን ኃይል ከአርባ በመቶ ወደ 75% እንዳሸጋገረች አንድ ወታደራዊ ምሁር ተናገሩ። ይህንን የተናገሩት ዶክተር ጃክ ዋልትሪንግ ሲሆኑ በሮያል ዩናይትድ ሰርቪ ኢንስቲትዩት የመሬት ጦርነትና ወታደራዊ ሳይንስ ተመራማሪ ናቸው። ከቢቢሲ ሬዲዮ 4 ቱዴይስ ፕሮግራም ጋር ባደረጉት ቆይታ በርካታ የሩሲያ ወታደሮች ከቤላሩስ ወደ ደቡብ ዩክሬን እየገሰገሱና በኪየቭ ላይ ጥቃት ለመፈጸም ቅድመ ሁኔታዎችን ማዘጋጃ መጀመራቸውን ተናግረው ነው። ሩሲያ በካርኪቭ ከተማ የመኖሪያ አካባቢዎች ላይ ግራድ የተሰኙ ሚሳይሎችን ተጠቅማለች የሚለውን አስመልክቶ የተጠየቁት እኚሁ ምሁር እኒህ ሚሳይሎች በርካታ ሮኬት ማስወንጨፍ ያላቸው፣ ቁጥጥር በሌለው መልኩ በርካታ ቁጥር ያላቸው ሚሳይሎችንም በአንዱ መተኮስ የሚችሉ ናቸው ብለዋል። ያለመመርመሪያ የሚንቀሳቀሱ ሚሳይሎች በመሆናቸውና ከፍተኛ መጠን ያላቸው ፈንጂዎች ጥቅጥቅ ወዳሉ የሲቪል መኖሪያዎች አካባቢው እየተተኮሱ ነው ይላሉ። የዩክሬን ጦር ካሁን በኋላ በወታደራዊ አደረጃጀት እየሰራ አይደለም የሚሉት እኚሁ ተመራማሪ በአሁኑ ወቅት በተመጣጣኝ የመከላከያ ቦታዎች እና ከጎኑ የሚንቀሳቀሱ የመከላከያና የበጎ ፈቃደኛ ኃይል አካል እየሆነ መጥተዋል ብለዋል። ከጥቂት ሳምንታት በፊት አንቶኒ ዊከር የሚታወቀው በዩኒቨርሲቲ ተማሪነቱና ኮሜዲያነቱ ነበር። ከመቶ ሺህ በሚበልጡ የማህበራዊ ሚዲያ ተከታዮች የሚታወቀው የዶናልድ ትራምፕን ደጋፊዎች ያለ እረፍት ሲቀልድባቸው ነው። በቅርቡ ደግሞ በሀገሩ የጭነት መኪና አሽከርካሪዎች ያነሱትን ተቃውሞ ላይ ሲቀልድ ይታወቃል። ካናዳዊ አሁን ፖላንድና ዩክሬን ድንበር ላይ ደርሷል። የዩክሬን ያቀረበችውን የበጎ ፈቃደኝነት ጥሪ ተቀብለው የሚዘምቱ የውጭ ዜጎች ቁጥር እያደገ ነው። እሱም ለመጓጓዝ ዝግጁ ነኝ ይላል። የ29 ዓመቱ ዊከር ከደቡብ ምስራቅ የፖላንድና የዩክሬን ድንበር አቅራቢያ እንደተናገረው ከሆነ ከሶስት ልጆቹ አጋር ህልሙ በቶሮንቶ ህይወቱን ለመግፋት ነበር። ከቀናት በፊት ግን በቴሌቪዥን ያየው ጦርነት ሀሳቡን አስቀየረው። እኔና ባለቤቴ ከዩክሬን የሚወጡ ዜናዎች እየተከታተልን ነበር። አንድም ጥሩ ነገር አልነበረውም። ይህ የሆነው ካናዳ ቢሆን የሚረዳን ሰው እንፈልጋለን ስል አሰብኩኝ ሲል ለቢቢሲ ተናግረዋል። በመጀመሪያ ለራሱ የሰጠው ምላሽ ጦርነት በማታወቅ የተረጋጋች በአንጻራዊነትን በበለጸገች ሀገር ውስጥ በመወለዱ እድለኛ መሆኑን ማወቁ የበለጠ አሳስቦታል። እኛ በፍጹም እንደዚህ አይነት ጥቃት አይደርስብንም። በዚህ በኩል እድለኛ ነን። ከዩክሬን ጋር ምንም ግንኙነት የለኝም። ዩክሬናዊ አይደለሁም። እኔ ሰው ነኝ። ወደዚህ ለመምጣት ይህ በቂ ምክንያት ይመስለኛል ብለዋል። ውከር ምንም የውትድርና ልምድ የለውም። እንደውም ከሶስት ዓመት በፊት የካናዳ ጦር ኃይል ሊቀላቀል ሞክሮ በሄሞፊሊያ የደም መርጋት ህመም ምክንያት ጤናማ አይደለም ተብሎ ውድቅ እንደተደረገበት ተናግሯል። በኋላም አናጺና የጭነት መኪና ሰርቷል። በድንገተኛ ሕክምና ቴክኒሽያንነት የምስክርን ወረቀት አግኝቷል። በዩክሬን ይህንን ክህሎት ለመጠቀም ተስፋ አድርጓል። ከአንድ የካናዳ ዩኒቨርሲቲ ስለ ሳይበር ደህንነትና ሰርጎ ገብነት ይማር ነበር። ለጊዜው ሙከር የቀድሞ የካናዳ ወታደሮችን ከዩናይትድ ኪንግደም፣ ደቡብ ኮሪያና አሜሪካን ጨምሮ በበርካታ የሚቆጠሩ የቀድሞ በጎ ፈቃደኞች ለመጠበቅ በፖላንድ ድንበር ላይ ለጥቂት ቀናት ለመቆየት አቅደዋል። ሰኞ ዕለት ለዩክሬን ጦር እቃዎች በመኪና በማድረስ እየረዳ እንደነበር ተናግረዋል። ወደ ጦር ግንባር ከመዝመቱ በፊትም ምዕራብ ዩክሬን ወደምትገኘው የሊቪቭ ከተማ ለማምራት አቅደዋል። በፖላንድና በዩክሬን መካከል ያለው የድንበር ማቋረጫ ሀገሪቱ ለቀው ለመውጣት በሚሞክሩ ስደተኞች ተጠቅጥቋል።
ተገልጿል። አንዳንዶቹ ወደ ፖላንድ ድንበር ለመሻገር አራት ቀን ተሰልፈው ጠብቀዋል። ረሃብና ብርድ ተደማምሮ ለነሱ ሁኔታው ጥሩ አይደለም ብለዋል። ውከር ወደ ዩክሬን ለመሄድ መነሳቱን ካሳወቀ ጀምሮ እሱን መከተል የሚፈልጉ ሌሎች በጎ ፈቃደኞች መልእክት አጥለቅልቀው እንደነበር ተናግረዋል። በተለይ የዩክሬን ፕሬዚዳንት ቭላድሚር ዘለንስኪ እና የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ጨምሮ ሌሎች ከፍተኛ ባለስልጣናት ለውጭ ሀገራት በጎ ፈቃደኞች ጥሪ ካደረጉ በኋላ የሚያገኘው መልእክት ከፍተኛ ሆኗል። ጥሪዎቹ በዓለም ዙሪያ ያሉ ሰዎች እንደ ረዲት እና ዲስኮርድ ባሉ የማህበር ድረ ገጾች አምባዎች ላይ በሺዎች የሚቆጠሩ መልእክተኞች አስተላልፈዋል። የበጎ ፈቃደኞች ቁጥር በግልጽ አይታወቅም። በዩኬ የዩክሬን አምባሳደር የሆኑት ቫዲሚ ፕራይስቲኮ ብዙ ቁጥር ያላቸው የውጭ ዜጎች ለዩክሬን መጓጓት እንዲፈቀድላቸው እየጠየቁ ነው ብለዋል። ዩክሬን ሁሉም በጎ ፈቃደኞች እንደምታስታጥቅ ገልጻለች። ሆኖም በትክክል ማንን እንደሚፈልጉ ወይም እንዴት እንደሚሰለጥኑ፣ እንደሚደራጁና እንደሚሰማሩ የሚገልጸው ዝርዝር መረጃ ትንሽ ነው። በግሎቭ ኤንድ ሜይል ጋዜጣ እሁድ ዕለት እንደተዘገበው ከሆነ የካናዳ የውጭ ጉዳይ ሚኒስትር ሜላጅ ጆሊ ወደ ዩክሬን በበጎ ፈቃደኝነትና ለመዝመት የሚወስን ካናዳዊ ውሳኔው የግላቸው ነው ብለዋል። ይህን ያሉት የዩክሬን ተወላጆች የሆኑ ካናዳውያን አስመልክቶ ነው። የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ሊዝ ትርስም ብሪታንያውያን ለመዝመት የራሳቸው ውሳኔ ሊወስኑ ይችላሉ ሲሉ ሰዎቹን ተስፋ ላለማስቆረጥ ሞክረዋል። ውከር እነዚህን ጥረቶች ቢደግፉም በጎ ፈቃደኞች ስላሉ ከፍተኛ ወጪና ከገቢ አለመኖር ጀምሮ እስከ ሩሲያ ወረራ ድረስ ባለው የውጊያ እውነታ ተጨባጭ መሆን እንዳለባቸው ያስጠነቅቃል። ብዙ በጎ ፈቃደኞች ወጣትና በጦርነት ለመሳተፍ ፍላጎት ያላቸው ናቸው ብሎ ያምናል። በበይነ መረብ ከበጎ ፈቃደኞች ውይይት እያደረጋሉ የቀድሞ ወታደሮች ያልተማሩና ያልተዘጋጁ በጎ ፈቃደኞች ድጋፍ ከመስጠት ይልቅ ሸክም ሊሆኑ እንደሚችሉ አስጠንቅቀዋል። በጦርነቱ ላይ ያተኮረውን ታዋቂው የቪዲዮ ጌም በመጥቀስ ልክ እንደ ኮል ኦፍ ዲዩቲ ይመሳሰላል በሚል ወደዚህ መምጣት ከፈለጋችሁ አትምጡ፣ ቦምቦችና ጥይቶች ይገድላሉ፣ ይህ የቪዲዮ ጨዋታ አይደለም ብለዋል። በዩክሬን የሩሲያ ጦር የመጋፈጥ እድል እንደሚያሳስበው ወከር ሲጠይቅ ኬቭ በሚገኘው የህፃናት ካንሰር ሆስፒታል ውስጥ አንድ ህፃን በመድፍ ተመቶ መሞቱን መዘገቡ የፈጠረበት ድንጋጤ ቁርጠኛ እንዲያደረገው ይገልጸዋል። ለዚህ ልጅ ለመበቀል የምችለውን ሁሉ አድርጋለሁ፣ ትክክለኛውን ነገር እየሰራው እንደሆነ ይሰማኛል ብለዋል። ውድ አድማጮች፣ የዕለተ ማክሰኞ ዜና ዘገባ ይህን ይመስል ነበር። አብሬያቸው ነበርኩ መብራቱ አስፋው ነኝ። አሁንም እንኳን ለአድዋ 126ኛው የድል ቀን አደረሳችሁ አደረሰን እላለሁ። መልካም ጊዜ፣ መልካም የአድዋ በዓል። I'm gonna make you mine.
Capitona Marrachino, Negusto, Capitona Marrachino.